ሌለም ወደኋላ ብዙ መለስከኝ እንጂ ብዙ ነገሮች እንዳስተው አማ ማላቃ ከረሳዋታቸው ነገሮች ነው መትነግረኛ ወለኔ ይቆረቆራይ ከኦዲሳውታች ይከነከነ ከልብሳውታች ደግሞ ባይኔ ደግሞ ባይኔ ደግሞ ባይኔ መጣሽ አይ ሮሃኑ ሮሃኑ እርግጠኛ አይ ሮሃ ነው ለምን መሰለህ ዛሬ ጉድ ሊፈላ ነው እንግዲህ አንድ ነገር አንድ ዳኛ እናውጣ እንጂ ኮምፕሊትሊ አሁን እንዳልኩ ከሙዚቃ ዓለም ወጥቼ እንት ላይ ነው ያለሁት ገንዘብ ቆጣሪ ሆኛለሁ ገንዘብ ተቀበል የሶስቱንም ሙዚቃዎች ጽፌላቸዋለሁ በእውነት ተወልደ አላስታውሰው በእርግጥኛ ነን የሰራ ነው ግን አላስፈጽም ፍጹም ነው ልብ ትዝም ብሎኛ ታሪካዊ ነው እሱ ነገር ኢቨን ሬከርድ ያደረግን ቀን ይሁን ይመስለኛል የመንግስት ግልበጣ ታስቦ ነበር ሰለቸኝ በቃ ሰለቸኝ የል ይድልሽ እንዴ እ ለምን ቢትማረራለ እንዴት ነው ማለም ማረረው ባክሽ አሁንማ በቃ ይለይለት ብለሽ ነው መሰለኝ የትም ይወርሽ መጣሽልኝ አይደል እንዴ እ ካፍያትኝ አንቺ ካፍያት ወይ ሁሉም እኮ አንተን አስፈቅጄ አይደል እንዴ ተፈቅደ ታዲያ ቀኑ ሙሉ ስንዘላዘይ ዋያልኩኝ እንዴ እ እኔ ጌታ ምን ለማለት ነው ስነ ስርዓት ትናርግ ይሄ መናጥሩ አይደለም እሺ እንዴነችና ተውካልኝ ካፍያት በይኝ የካፍያት በይኝ እኮ በቃልኩኝ ያለ ሀጢያቴ ለምን ትኮንነኛለህ ቺሪ ባይነ ድርቅ እንኳን ሸጦን ሲያፈሙኝ ነው ሽማቀው አዎ ለምን ሌላ ነገር ውስጥ ገባለህ ትናንትና ቤተሰቦቼ ጋር ሄጄ መዋሌ ታውቃለህ አይደል እንዴ እና ብንቱ ታዲያ ክረሚልኝ አልኩኝ እንዴ እ ለምን ወላ ድር ከረመመ ብለሽ ያለሽን ሪከርድ ለምን አታሸሽዩም ታዲያ እ ሁሉስ ባድረስ ቤተሰቦች ጋር እንዴ? ከነ መሌ አጣምጣው ስለው ያመጣ ቆላላሉ። አንቺ ቤተሰቦች እኔ ኩን ያገባውሽ አይደል እንዴ? አውቃለሁ። እና ታዲያ ቤተሰቦቹ ምትገናኙ በተጋዘም ብላ ጥቂሽው። ዘበኛቹ ባዳ አይደል እንዴ? ካፍዬ? ካፍዬ አትበኛች። እጪ ምን እንት? ካፍዬ አትበኝ በቃ ካፍዬ አትበኝ። እኔም በዘበኛችን ተፈጠርከኝ። አይ በተጋዘም እንደና የቆመ የቤታችን ሙሰሶ ነው ልበለዋ። እ? ወይንም ቀኛ አዝማች ካፈኛ ደስ እንዳለ ግን እኮ ዘበኛችሁ ጋዳና ያላልከኝማ ሰይጣን ውስጥ አትተክኝ እንጂ ዘበኛችሁ ምናምን የሰይጣን ውስጥ አትተክኝው ያላልኩትን አለ ያልከኝ እኔ ሌላ ነገር ውስጥ አትተክኝ እንዴ ልጅ ነዘሪ አትበሳጭ አትበሳጭ አትወይኝ በቃ ዘበይልኝ እንዴ እንዳሰጋሽኝ ብታይ ማበረገር ለምን እንድታልል ምን አገባሽ እንዴ እንዴት አዘንሽልኝ ያቃጠልሽኝ ባይሆን ምን ደግድኛ ደግድኝ ባይሆን ምን ልታረጊኝ እኔ ባንተ ጨክኝ ካፊዬ እንዴ አትጨክኝ እንዴ እንዴት ነው እንዴ አንቺ አንጀቴ ባንተ ችሉ አንጀትሽ ሁሉ ልቅ ይበል አዎ አንጀትሽ ሁሉ ልቅ ያርግ ይጅልኝ ደግሞ ይጅልኝ በእናትሽ ይጅልኝ በቃ ወደ ቤታ ትይኝ እንዴ የኔ ካፊት መቆም ነው ይሄን ያህል ያበሳጭ በሽታው ነሽኛል በቃ ይዳ አዎ ይዳ ሽክና ተፈሳጭት እንዴ አትጨክኝ እንዴ አንቺ እቺ ይሄ ልብስሽ ከነሱ ያለ ነው አላላላ አለ አንድ ነገር አለ አላላላ አለ አንድ ነገር አለም ይሄ ልብሱ ተቆሽሉ አንቺ እኮ ነው ማናገርሽ ልብሱ ተቆሽልኝ አልተቆሽ ለምን ሲባል ቃሉን ሙሉ ድርሳት ማለት ነው እና ብታብሽ ልብሱ ለምን አልተቆሽ አረ
በራሴ አጠብኩበት እጄ ተላልቷል ልብስ ይለኛል ደሞ ወይ ምን ያህል ልብስ ብታጥቢ እንት ምትማረል ምን ያህል ልብስ ብዛቱንም አማቀው ነኝ ነኝ እሺ ምን ያህል ልብስ ይለኛል እንዴ ወጣሚ አንዳንዴ ምስቲ ሞንሽም በጣም እኮ ነው የሚገርመው እንዴት እንዴት አይ ማለት ባልና ሚስት መረዳዳት ነው ብዬ ነው እና ቆልቀኑን ሙሉ ያጠብኩት ያላነሰኝ ደሞ ሌላም ስራ እንድሰራ ታዘኛለ ይሄንንማ ካወቅክ ደሞ እኔ ልብስ አጥቢያለሁ አንተ ደሞ ታኩስ አና ወን አጥቁሽ አልተኩስም ተኩሻል አልተኩስም እሺ በቃ ተይው ሁሉን ነገር ተይውና አመት ባለው ቡና ጥና ቤቱ ሞቅ ሞቅ አድርገው አላፈላ አይደለም ታዲያ ምንድን ነው ብለሽ አገባሽ እንዴ ሰው ማብተው ነው አንዴ ልብስ ጠቢ አንዴ ልብስ ታኩሺ እቃ ጠቢ ይሄንን ስሪ እያልክ ነው ከምታት ራስ ጎንበስ ቀና ብለህ ተሰራ ነበር እሺ ይሄንን ስታስ ነው ሰው የምትባለው ወይ ቋንቺ ምን ለማለት ፈልገሽ ነው እናጭር ቃል ነው ቡናውን አፍልተሽ ቤቱን ሞቅ ሞቅ ታደርጊያለሽ አታደርጊ አሁን አጥርቃል ቡናውን አፍልተ ቤቱ ሞቅ ሞቅ ታደርጋል ወይስ አታደርጋል? ከኔ ጋር መፎካከር አይቀርብሽም? ከኔ ጋር መፎካከር አይቀርብም? ትንሽ ያታፍሪም? ትንሽ አታፍሪም? ወደሽ ሳይሆን በግድሽ ታፈያታለሽ። ወደሽ ሳይሆን በግድሽ ታፈላታለሽ። አንቺ ከመቼ ወዲህ ነው እንደጠገብሽ? አንተስ ከመቼ ወዲህ ነው የጠገብከው? ታፈያለሽ ምንድን ጎረቤት ካስዬ ጎረቤት ምናምን ምን ልትሰራ ቤት ዘቁ ብለህ ገባ ስትጣሉ ማንቋቋት ነበረብኝ ያልታዘዝከውንማ እንድታወራ አልፈልግም ስማ ምን ልትሰራ ቤት ገባህ አንተ ከቆየው ብዙ ልታወራ ስለምትችል አሳልፈኝ ተመለስ ስነ ስርዓት አልነካም ተመለስ ስርዓትና ተመለስ ሰው ቤት ዘቁ ብለህ ገባህበትንማ ምክንያት ሳታብራራ አትወጣም ይገባሃል ሰውዬ ነገር እንዳትፈልገኝ እኔ ሚስት መሰልኩ እንደምትደበደበኝ እ ሚስት ስነ ስርዓትን ግን ካሁን በኋላ ትይዛለሽ ተመለሽ ስነ ስርዓት ተመለሽ ተመለሽ ነው እንጂ አታወላግደኝ ስነ ስርዓት እንጂ አንተ ራስህ የመጣበት ምንድነው ምንድነው እ ምንድነው ምን መስላል ወስደኝ ቤቱ ባለቤት እኔ እኮ አንተንም ሆነ እሷንም አቆ ጉዳይ የለም ስትንጫጩ ሰሞን አገላግል ገባው በቃ ዞር በል ከፊቴ ቤቴ ቢቃጠል ውሃ ማታቀብል ዛሬ ልትገላግል ቤት ጉዳይ አለ አንተ የማይገባህ ከማን ነው ጉዳይ ራስ ታውቀዋለህ እ ከማን ነው ጉዳይ ራስ ታውቀዋለህ ሰውዬ ስነ ስርዓት ካሁን በኋላ ብትነካኝ ውርድ ከራስ አትነካ ተመለሳ አደራ በዛሬ እንዴት አደረሰው ሰውዬ ስነ ስርዓት ይዛና አትይዝ በቃ ምን ለማለት ነው ምን ታመጣለህ ማለት ነው አንተ ምን ታመጣለህ? ካሁን በኋላ ከፍለት የዞር ትላላት? ባልልሽ ምን ልትሆን? ምን ልትሆን? እማደርገውንም አልነግርህ። ወሬህን ተውና የመጣህበትን ተናግረህ ብትወጣ ይሻላል። ሰው የዞር ትልልኝ? እኔ በቃ ምን በሰላም እንደገባው መሰብሰብ እየልውጣብህ ዞር በልልኝ። በሰላም እንደገባ የተናገርከውን ነገር ተናግረህ ብትወጣ። ምን ነው የምናገረው? ምንድን ነው የምናገረው? ካሁን በኋላ ክብር ትፈልጋለህ አትፈልግም? ጭራሽ ቤት ገብተህ ጭራሽ ክብር ትፈልጋለህ አትፈልግም? በቤት ውርደት ትፈልጋለህ አትፈልግም? ማን ነገረኝ? ባደክበት ሰፈር ነው ማወርድ። ማን አንተ? ታላብዛህም እንዴ? ምን ልታመጣ?
ምን ልታመጣ? ደምክ ደመከልን እንደው ካሁን በኋላ አጠገቤ ብትጠጋኝ ይው ደምን ነው መዘራሽ ምን ልትሆን እንግዲህ በሪ ተቀልጥለህም አደርግልህ ታደነባ ነገር ያለው ግራ ተውጂ ነገር ያ ምን ልታመጣ ነው ሰውዬ አጠ መኖርሽ እንጂ ይሄን ደገብሳ በጥሩ ነበር አረ እንዴ የገለመሽ ማለ ማለት አንተ ወነ ነኝ ግን ይዘሽልኝ ውጪ ከትል አንቺ ይዘሽልኝ በሰላም እንደገባው ሉጣ ይሄ ታም ነገር ነው ታቀኝ ይልቅ እቺን የዋ ምስጥና ድሮ ነው እሺ አረ አለምዬ ቡናውን ታፈያለሽ አይደል አሁን አላፈላም አረ ተይ አንቺ ሴትዮ አታፈይም አላፈላም አልኩ አላፈላም እሺ ለማንኛውም መኝታ ቤት ራስ ተፈላፋለ እሺ እንደራደራለን እሺ
ተመልሰው ከኤረር ቦታ አገር ግዛት የሚሰሩ መጡና እናቴን ተግባብተዋት ይዘዋት ሄዱ። አባዬ እግዚአብሔር ይመርሽ አልኳት። ልጄ ይቅና አለች። 5 ሰዓት ሬሳዬን የልጄን አቅፌ ያው ቀበር 7 ሰዓት ገባው ስራ። ደበበ እሸቱን ያሰረኝ። ኢትዮጵያኖች በተለያየ ጊዜ ሲመጡ ብዙዎቻችን እንርቃቸዋለን፣ ምክንያቱም ለማኝ መሆን አንፈልግም። ኬኔዲ የት ነው? ጎላ ሚካኤል ነው። በባህሌ እኮራለሁ በኢትዮጵያዊነቴ። መልክሻ የሚገርምና የሚገርም ሰው ነው። ግጥም፣ ዜማ፣ ቅንብሩን አብሬ ነው የምሰራው። ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል ቲመላምት ኮከብ ተብለው ሲሸለሙ እኔ ኩራዝ እንኳን አላሉኝም። ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው። በተለያየ ጊዜ ግንዛቤት የሚገቡ የሰው የሳር ባቦች እዛ ውስጥ አይጦች ሰዎች አሉ። ይህን አይደለም ባክ እንዲ አንተ እኮ ነው የምትለው፣ መድረክ እየመራለው አንተ ነህ። ቤኩ አይዶን የሚገርምና የሚገርም እንግዲህ እንደዚህ አይነት ነገር ነው። ዜማውንም ግጥሙንም ዘፈኑንም የሚዘፍነው ጸጋዬ ብርሃኑ እንተል ማልታቴ። እውነት ብዬ አላቅም፣ ቃላቶች ያጥሩኛል። ዛሬ ይገባሃል አንተ። ጥላውን ለአንተ ነው ይዘፍነው።